እኔ እኮ የገረመኝ ልክ እንደሌሎቹ ጠርታ አልተላከፍክ፣ ጧትና ማታ እንደ ጅል አፍቃሪ በቤቴ አላለፍክ። ጦር የቆረሰው ልብ ውስጡ የተጎዳ ቀለማን ጠፍጥፈ ሳትስል ጽጌረዳ እንደ ወጉ አርቅቀ ሳትጽፍ ደብዳቤ። ቆይ እንዴት ባይ ነው የቀረከ ልቤ? እንዴት በስልክ ሳታወራኝ ዘፈን ሳትጋብዘኝ ፍቅሬ ማሬ ብለህ አቅርበ ሳትይዘኝ እንዴት ብታይ ነው ካንተ ፍቅር ያዘኝ? እንዴት በማየት ውስጤን ገለበጥከው ከራሴ አንስተ ላንተ የወሰድከው? እንዴት እባክህ ንገረኝ ከመያዜ በላይ እንዴት ማለቱ ነው እኔን የቸገረኝ። ስላንተ ቁንጅና ስላንተ ቁመና ከንፈርና ደረት ጥርስና ተረከዝ ጸጉር ገለመሌ ለወገብ ለጡንቻ ለጸባይ ጭምር በግጥም በዝሩ ባድናቆት ስዘምር እስከ ዛሬ ድረስ ውበትን አግንኜ ሰርክ መለፍለፌ እኔ ስለራሴ አንዳች ቀን እንኳን ግጥም አለመጻፌን ስትጠይቀኝ ቆጨኝ። ቢሆንም ቆንጆ ነኝ። እርግጥ ነው ብዙዎች ስለኔ ሳወራ ድንገት ያኮርፉኛል። ያንቺን ሌሎች አውሩ ብለው ይነግሩኛል። እኔ ግን እላለሁ እኔን ከኔ በላይ እርግጠኛ ሆኖ ሌላ እንዴት ያውቀኛል? እናም እኔ ማለት ቁመቴ ከአክሱም በእጥፍ ይረዝማል። ጣፋጭ አንደበቴ መስማት ለተሳነው ለስልሶ ይሰማል። ወባረማመዴ እንኳን መንገደኛ መንገድን ያቆማል። የከንፈሬ ወዙ ጥፍጥናው አያልቅም። ጥርሴ ሺ ገዳይ ነው። ሺ ሟች ላለማየት ነዋሪ ፊት አይስቅም። ከአይኖቼ ብሌን ውስጥ ብርሃን ይፈልቃል። አይኔን ያየ ሁሉ ብርሃን እንዳይጎዳው በእጆቹ መዳፍ አይኑን ይደብቃል። የገላዬ ጠረን ከሽቶ እጥፍ ነው። መልካም ጠረን ሁሉ አለ ባሉት ስፍራ እኔ ያለው ማለት ነው። ግርማ ሞገሳም ነኝ ተክለ ሰውነቴ። ጸባዬ ትሁት ነኝ ምጡቅ ነው እውቀቴ። ሁሉም ይወደኛል። የወደደኝ ሁሉ መቼም አይጠላኝም። ከዚህ በላይ እንኳን ብዙም ስለራሴ የማውቀው የለኝም። እንደውም አልጎርርም እንጂ ያፈር ሰውነቴን በቁንጅና ብየው ቆንጆ ማየት ሲያምረኝ ራሴን ነው ማየው። ቢሆንም ቆንጆ ፍቅር በልብ እንጂ በኪስ አይለካም። ታዲያ ምን እናድርግ? ዓለም ቀይ ስትለብስ እኛ ጥቁር እንልበስ ማለት አይደለም። ነገር ግን ልባችንን እንጠብቅ። ለብቻችን ላለን ወጣቶች እኛ ብቻችንን ስለሆንን የወደቅን አይደለንም። ዛሬን ቀን ከክርስቶስ ጋር እናሳልፈው። ምክንያቱም እውነተኛ ሙሽራ እውነተኛ ፍቅር እርሱ ነው። ነፍሳችን የምትረካው በሰው ስጦታ ሳይሆን በእርሱ ሰማያዊ ፍቅር ነው። ትዳርን በጸሎት እንጠይቅ እንጂ በዓሉን ተከትለን በስሜት አንገፋ። በፍቅረኝነት ላላችሁ ወይም ደግሞ ጥንድ ለሆናችሁ ግንኙነታችሁን ወደ ቅዱስ ተክሊል ወደ ቅዱስ ቁርባን የሚያመራ ይሁን። በዝሙት የሚጨርስ ግንኙነት መጨረሻው ባዶነትና ስብራት ነው። ክርስቶስን በመካከላችን እናድርገው። የመጨረሻ መልእክታችን ይህ ነው። ዓለም የምትሰጠው ፍቅር ጊዜያዊ ነው። ቤተክርስቲያን የምትሰጠው ፍቅር ግን ዘላለማዊ ነው። ቫላንታይን ያልፋል፣ ክርስቶስ ግን ለዘላለም ይኖራል። እኛ የኦርቶዶክስ ወጣቶች ቤተክርስቲያንን የምንረከብ የነገዋን ኢትዮጵያ የምንረከብ ነን። በባዕድ ባህል የምንነዳ ነፋስ እንደሚወዘውዘው ገለባ መሆን የለብንም። እውነተኛ ፍቅር የቆመው በቀይ አበባ ላይ ሳይሆን በቀራንዮ መስቀል ላይ ነው። ስለዚህ ወዳጆቼ ወጣትነት እሳት ነው እንዳልነው ሁሉ በማስተዋል ሆነን አልሻም ያበባ ጉንጉን አልሻም የሻማ ጀባ ይቅርብኝ ጌጣጌጥ ሁሉ ይቅርብኝ ስጦታ መባ አለካህም በቃሸቀጥ አለካህም በቁሳቁስ ምናምንቴው ተደምሮ ካንተ ፍቅር ሩብ አይደርስ። ልብህን ግን ጠብቅልኝ እምነቴን ግን እንዳትሰብረው ኪዳን ጎጆአችን እንዳይ። ለአንድ ሰው መኖር ከቃል በላይ እንደሆነ ያወቅኩት አንተ ወደ ህይወቴ ስትመጣ ነው። ካንተ ጋር ዓለምን መጓዝ ፈልጋለሁ። ለዘላለም እንዲህ እንድንሆን ከጠገበኝ በት አሁን ላይ የሆነ ሰው ብቻ ሳትሆን ሁሉ ነገሬ ነህ። እንደ እናቴ እጆች ከክፉ ጠባቂ ስወድቅ አበርቼ መካሬ ጎዶሌን ሞልተኸዋል። ሙሉ ሰው አድርገኸኛል። እወድሃለሁ። ስላንተ ቁንጅና ስላንተ ቁመና ከንፈርና ደረት ጥርስና ተረከዝ ጸጉር ገለመሌ ለወገብ ለጡንቻ ለጸባይ ጭምር በግጥም በዝሩ ባድናቆት ስዘምር እስከ ዛሬ ድረስ ውበትን አግንኜ ሰርክ መለፍለፌ እኔ ስለራሴ አንዳች ቀን እንኳን ግጥም አለመጻፌን ስትጠይቀኝ ቆጨኝ። ቢሆንም ቆንጆ ነኝ። እርግጥ ነው ብዙዎች ስለኔ ሳወራ ድንገት ያኮርፉኛል።
ያንቺን ሌሎች አውሩ ብለው ይነግሩኛል። እኔ ግን እላለሁ እኔን ከኔ በላይ እርግጠኛ ሆኖ ሌላ እንዴት ያውቀኛል? እናም እኔ ማለት ቁመቴ ከአክሱም በእጥፍ ይረዝማል። ጣፋጭ አንደበቴ መስማት ለተሳነው ለስልሶ ይሰማል። በአረማመዴ እንኳን መንገደኛ መንገድን ያቆማል። የከንፈሬ ወዙ ጥፍጥናው አያልቅም። ጥርሴ ሺ ገዳይ ነው። ሺ ሟች ላለማየት ነዋሪ ፊት አይስቅም። ከዓይኖቼ ብሌን ውስጥ ብርሃን ይፈልቃል። ዓይኔን ያየ ሁሉ ብርሃን እንዳይጎዳው በእጆቹ መዳፍ ዓይኑን ይደብቃል። የገላዬ ጠረን ከሽቶ እጥፍ ነው። መልካም ጠረን ሁሉ አለ ባሉት ስፍራ እኔ ያለው ማለት ነው። ግርማ ሞገሳም ነኝ ተክለ ሰውነቴ። ጸባዬ ትሁት ነኝ ምጡቅ ነው እውቀቴ። ሁሉም ይወደኛል። የወደደኝ ሁሉ መቼም አይጠላኝም። ከዚህ በላይ እንኳን ብዙም ስለራሴ የማውቀው የለኝም። እንደውም አልጎርርም እንጂ ያፈርሰውና